ኢትዮጵያዊነታችን የሚያቆራ በመካከላችን በእድሜው ወጣት በእውቀቱ ግን እጅግ እግዚአብሔር ሀብት የሰጠው ዲያቆን መላኩ አስማማው የሚባል ሼክስፒርን የሎሬት ሜዳሊያ ከዓለም አንደኛ በመውጣት የተሸለመ ወንድማችን አለ። የልቀት ጉሃን ወዳጅና ጓደኛ ነው። ይህ ወንድማችን ዲያቆን መላኩ አስማማው ከዚህ በመቀጠል ለሙሽራውና ሙሽሪት ክብር ያዘጋጀው ስነ ግጥም ስላለ ያንን ቀጥታ ከወንድማችን ዲያቆን መላኩ አስማማው ቀጥታ ወደኛ ይተላለፍልናል። ከዚህ በመቀጠል ወደዛ እናመራለን። ዲያቆን መላኩ አስማማው አምላክ አሜን። አባቶች፣ ወንድሞች፣ ሊቃውንተ ቤተ ክርስቲያን እንዲሁም ምእመናንና ምእመናት፣ አምላካችን እግዚአብሔር ለዚች ለተቀደሰችውና ለተመረጠችው ዕለት በማድረስ በዚህ ቦታ ተገኝተን ሙሽሮቻችንን እንድናከብር ስለፈቀደልን የተመሰገነ ይሁን። በመቀጠልም ሊቀ ትጉሃን ወንድወሰን ኩሩንና ወይዘሪት ቤተልሔም ታፈሰን እንኳን ደስ ያላችሁ እላለሁ። እንግዲህ ወደ ቅኔና ወደ ስነ ጽሑፌ ከመግባቴ በፊት ቅኔው የተዘጋጀው በሙሽራውና በሙሽሪት እንዲሁም በሚዜዎችና በቤተሰቦች በአጃቢዎች ስሞች ስለሆነ ስሞች በሰምና ወርቅ በህብር መልክ እየገቡ ስለተጻፉ ስነ ጽሑፉን ለመከታተል ያመቻችሁ ዘንድ ስሞቹን እጠቅስላችኋለሁ። በቅኔው ውስጥ ያሉትን እንግዲህ ሙሽራችን ሊቀ ትጉሃን ወንድወሰን ወይንም መልከጼዴቅ ኩሩ ይባላል። መልከጼዴቅ እንደተነገረው መልከጼዴቅ ማለት የሰላም ንጉስ ማለት ነው። የእውነት ንጉስ ማለት ነው። ወንድወሰን ማለት ደግሞ የወንድ ዳርቻ፣ የወንድ መጨረሻ ማለት ነው። ይህም ማለት ከወንድ ሁሉ የሚበልጥ ለማለት ነው። ትክክለኛ ሰዋሰዋዊ ትርጉሙ ሲጠራ ወንድወሰን ሳይሆን የወንድወሰን ማለት ነው። ስለዚህ የወንድ ዳርቻ ማለት ነው። በዚህ ላይ የተመሰረተ ይሆናል ቅኔው። የእህታችን የሙሽሪት ስም ደግሞ ቤተልሔም ታፈሰ ትባላለች። ቤተልሔም ቤት ማለት ሁላችንም እንደምናውቀው የምናድርበት ሰርተን አሳምረን የምናድርበት መሰረታዊ ሕይወት ከሆኑት አንዱ ክፍል ነው። ስለዚህ ቤተልሔም አምላካችን የተወለደባት ቅድስት ሀገር ስትሆን በቤተ ክርስቲያናችን አካባቢ ደግሞ ቅዱስ ስጋውና ክቡር ደሙ የሚፈተትባት ቤተልሔም ትባላለች። ስለዚህ ቅኔው በብዛት የተዘጋጀው ቤተልሔም ወይንም ቤቴ በሚለው ነው። እንግዲህ የሁሉንም ስሞች ለማብራራት ያሉትም በብዛት ሊቃውንት ስለሆኑ ጊዜም ስለሌለን ቀጥታ ወደ ግጥሙ ከመሄዴ በፊት ሶስት የግዕዝ ቅኔዎችን አቀርባለሁ። ምክንያቱም የሊቃውንት የምሁር ሰርግ ስለሆነ ለአካለ ምራት አብርሃም እደ መልከጼዴቅ ባረኮ ለአካለ ምራት አብርሃም እደ መልከጼዴቅ ባረኮ በደብረ ምህረት አባይ ፈለገ ንጉሥ ምስማኮ ለአካለ ምራት አብርሃም እደ መልከጼዴቅ ባረኮ በደብረ ምህረት አባይ ፈለገ ንጉሥ ምስማኮ። አብርሃም አካለ ቤቴ አብርሃም አካለ ቤቴ አምላከ ሙሴ በካራን እንተ በቃሉ ነበቦ አብርሃም አካለ ሙሴ አብርሃም አካለ ቤቴ አምላከ ሙሴ በካራን እንተ በቃሉ ነበቦ አስራተ ፍቅረ ጋብቻ በአማን ውሃቦ አስራተ ፍቅረ ጋብቻ በአማን ውሃቦ ለመራዊ ህግ ንጉስ ዘበክነቱ ሰሃቦ በደብረ ምህረት ዘሳሌም ደብረ የብቦ ቅድመ ገጹ አኮኑ ረከቦ።
እስራኤላዊ አስተርአየ በቤተልሔም ቃለአብ ምራዊ ከመቃለ መጽሐፍ ይብለነ ሕገ ጋብቻ እስራኤላዊ አስተርአየ በቤተልሔም ቃለአብ ምራዊ እንግዲህ አንድ ጊዜ ዝምብዬ አነብላችኋለሁ ስሞቹን ዲያቆን ኤልያስ ማዓዛ ቢዜ ነው ሊቀ ዲያቆናት ጌታሁን አጥላቸው ሚዜ ነው አቶ ሽፈራው ወጣት ታሪኩ አለምሸት ሚዜዎች ናቸው የሙሽራው ቤተሰቦች ሊቀ ካህናት ኩሩ ገብረአብ ወይዘሮ መንበርሽ ገብረአምላክ ወንድሞቹና እህቶቹ ዲያቆን ሽመልስ ወይዘሮ ሰላማዊት ዲያቆን አብቴ ወይዘሪት ቤተልሔም ዲያቆን ስምዖን ዳዊት ወጣት ቃለአብ ኤፍሬም ኤልያስ ይባላሉ እንዲሁም የመንፈስ ቅዱስ አባቱ መላከ ምህረት መላኩ ጌታነህ በዚህ ይተከሳሉ የሙሽሪት ቤተሰቦች አቶ ኢንጂነር ታፈሰ ገዝሙ ወይዘሮ አልታየወርቅ አብርሃም ወንድሞቿና እህቶቿ ወይዘሮ ጌጤነሽ ገዝሙ አቶ ጌትነት አቶ ጥላዬ ወይዘሮ ብርሃኔ ወይዘሮ ቅድስት ወይዘሮ ሙሉሸዋ ማርታ ጽዮን ህይወት እነዚህ እህቶች ናቸው የሙሽራዋ ሚዜዎች ወይዘሮ አበባ ወይዘሮ ምስራቅ ወይዘሮ ፍጹም ወይዘሪት አና ወይዘሪት ሙሉሸዋ እንዲሁም መንፈሳዊ አባት ጠቅሻለሁ እንዲሁም አቶ አዲሱ አበበ የሙሽራው ዘመን ነው አሁን በቀጥታ ወደ አማርኛ ሰምናወርቅ ወይም ህብር ግጥም ውረድ አለን